ፊልሙ ሲጀምር ሎረን የተባለችውን ታዋቂ ጠበቃን እያሳየን ይጀምራል። በአንድ ስምምነት ላይ የሚያለች ስትሆን አንድ ትልቅ ወንጀለኛን እንድትከራከርለትና ለዛም የሚሆን ደግሞ 1,000,000 ዶላርም እንደሚሰጣት ቃል ተገብቶላታል። ቢሆንም ታማኝና በህሊኗም የምትመራ ሴት ስለነበረች ለአንድ ወንጀለኛ ቆሞ መከራከርን አልመረጠችም። ይህም ምን ያክል ጥብቅ ሴት እንደሆነች የመጀመሪያውና ትንሹ ማስረጃ ነበረ። ደግፋ የምትቆመውና የምትከራከረውም ንጹህ ለሆኑ ሰዎች ብቻ ነበረ። ቢሆንም ከዛ ላይ ግን ጥሩ የሚባልን ክፍያም ታገኛለች። ከዚያም ትዕይንቱ ታናሽ ወንድሟ የሆነውን ዊሊያምን እያሳየን ደግሞ ይቀጥላል። እሱም ፖለቲሻንም ሲሆን ለኒውዮርክ ከንቲባነትም እየተወዳደረም ይገኛል። ቀጣይ ደግሞ የሎረንስ አባት ሞንሮን እንመለከተዋለን። ወይም ሌላኛው ስሙ አርቸር ነበረ። ታዋቂና ሀብታም ሰው ሲሆንም ጤነኛ በማይመስል መልኩም ከጫካው ውስጥ እንደምንም ብሎ ይወጣል። መተንፈስም እያቃተውም ቢሆንም ግን ነገር ግን በመጨረሻ እንደምንም መኪና ውስጥ በመግባት ወደ ቤቱ መጓዝ ይጀምራል። ቢሆንም መሀል መንገድ ላይ ግን መኪና ውስጥ እንዳለ ይሞታል። ብዙም ሳይቀይ ሎረንስ በስብሰባው ላይ በነበረችበት ጊዜ ላይ ይሄ ዜና ይደርሳታል። ይህም ትልቅ ድንጋጤና የልብ ስብራት ውስጥ ይከታታል። ከዚያም ትዕይንቱም የአርቸርን የቀብር ስነ ስርዓትን ያስመለክተናል። ሎረንስም ከባሏ ጋርም ተገኝታለች። ከስነ ስርዓቱም በኋላም ወንድምና እህት አንድ ላይ መነጋገር ይጀምራሉ። ዊሊያምም አባታቸው ሁልጊዜ ይኮራባት እንደነበረ ይናገራል። ብቻዋንም እንዳትሆንም እናታቸውን እነሱ ወዳሉበት ቦታ ማቅረብ እንዳለባቸውም ይነግራታል። ይህን ተከትሎ ሎረንስ ወደ አባቷ ቢሮ ትገባለች። የእሱንም ፎቶዎችንም በመመልከት ቼስ ሲያስተምራት የነበረውን የቆየ ትውስታዋን ተቀምጣ ማስታወስ ትጀምራለች። ከቀናት በኋላ የቤተሰቡ ጠበቃ የሆነው ሄራልድ አርቸር ከመሞቱ በፊት ይፈልግ የነበረውንና ስለሚወርሰውም ሰው የጻፈውን ነገር ያነብላቸዋል። የካምፓኒያቸውም አሁን ዋናው መሪ የሎረንስ እናት ሆና ትቀጥላለች። ለዊሊያምም 20,000,000 ዶላር የሚሰጠው ሲሆን ሎረንስ በሌላ በኩል ባልታወቀ ምክንያት 1,000,000 ዶላር ብቻ ነው ለውርስ የተናዘዘላት። የቀረው 50,000,000 ዶላር ግን ለእርዳታ ድርጅት የሚውል ይሆናል። በኋላ ላይ ሄራልድ ወደ ሎረንስ በመምጣት ብቻዋን ያዋራትና ለአባቷም እንዲሰጣት ተቀምጦላት የነበረውን አንድ የታሸገ ወረቀትን ይሰጣታል። ውስጥም ፍላሽ እና የምን መክፈቻ እንደሆነ ባይታወቅም አንድ ቁልፍንም ታገኛለች። ፍላሹንም ላፕቶፕ ውስጥ በከተችበትም ሰዓት ከአባቷ የተላለፈውን መልእክት በቪዲዮ ትመለከታለች። በቪዲዮም የቤተሰባቸውን ታላቁን ሚስጥር እንድታጋልጥና እሱም በህይወቱ ይህንን ነገር ሊያወጣ ባለመቻሉ ጥፋተኛ መሆኑን የሚናገር ነበረ። በቀጣዩ ትዕይንትም በድንጋጤ ውስጥ የምትገኘው ሎረንስ የተደበቀው እውነት ወደሚገኝበት ቦታ ለማምራት ትዘጋጃለች። ነገር ግን ከመሄዷ በፊት ባሏ ይመጣና ያቆማታል። ስለ እሷም ተጨንቆም ደህና እንደሆነች በሚጠይቃት ሰዓት ደህና መሆኗን ነግራው፣ ነገር ግን ለአሁኑ ጊዜ ብቻዋን መሆን እንደምፈልግ በመናገር ትታው ትሄዳለች። ሎረንስ በቀጣይ ያ ሚስጥር ይገኝበታል ወደ ተባለው ጫካ ትደርሳለች። የተዘጋውን በር ወደ ውስጥ የሚያስገባ ነገር እንዳለም የሚያሳይ ነበረ። ከዚህ በፊትም የተሰጣትን ቁልፍ በመጠቀም ያንን በር ትከፍተዋለች። እንደከፈተችውም ወደታች የሚወስድን አንድ ደረጃን ትመለከታለች። ሎረንስም በድንጋጤ ውስጥም በመሆን ጨለማ ወደ ተሞላው ክፍል ውስጥ ታመራለች። ውስጥም ሌላ በርን አግኝታም ከከፈተችው በኋላ ፊት ለፊት አንገቱ ላይ ሰንሰለት የታሰረበትን አንድን ሰውን ትመለከታለች። የሞተም ስለመሰላት ወደ እሱ ተጠግታ ለማየት ስትል ስትነቃው ያ ሰው ይንቀሳቀሳል። ይህም በድንጋጤ ውስጥም ሆናም ከዛ ወጥታ ሮጣ እንድትሄድ ያደርጋታል። ወደ ቤትም ከተመለሰች በኋላ ሎረንስ ለፖሊሶች ለመደወል ትወስናለች። ነገር ግን መሀል ላይ ወንድሟ ሲመጣባት ታቆማለች። ከአባቷም ጥሩ የሚባል ውርስ ስላልደረሳት የእሱን ገንዘብ የማካፈልን ሀሳብ ያመጣላታል። ቢሆንም ሎረን ግን ገንዘብ ዋናው ሀሳቧ እንዳልሆነ በመናገር ያንን ሀሳቡን ውድቅ ታደርግበታለች። በዛን ቀን ማታ ላይ ወደ አባቷ ቢሮን በማምራት የህፃንነት ፎቶዋን ትመለከታለች። ለመጨረሻም ጊዜም ከተገናኙ በኋላ የነበራቸውንም ጭቅጭቅም ታስታውሳለች። የተጨቃጨቁበትን ምክንያት አርቸር ሊታሰር ለነበረው ለወንጀለኛ ጓደኛው ተከላክላ ጠበቃ እንድትቆምለት ቢጠይቃትም ነገር ግን እሷን ለወንጀለኛም ለመቆም ባለመስማማቷ ነበረ። ሎረንስ በቀጣይ ወደዛ ድብቅ ቦታም ታመራለች። በዚህ ጊዜ ግን ራሷን ለመጠበቅ ስትል ሽጉጥን ይዛ ነበር ሄደችው። ውስጥ እንደገባች ያ ሰው ተኝቶ ነበረ። ከዚያም ወዲያውኑም የሰውየውን የእጅ አሻራም ትወስዳለች። ማን እንደሆነም ለማጣራት ስትል ነበረ። በዛን ሰዓትም ያ ሰው ከተኛበት ይነቃል። ይህም በፍርሃት ሆና ከዛ እንድትሄድ ያደርጋታል። ከቆይታም በኋላም የፊት ማስክም በማድረግ ወደዛ ሰው ትመለሳለች። ስሙንም በምጠይቀው ሰዓት ሰውየው ስለ እሷና ስለ ቤተሰቧ እንዲሁም ስለ ሁሉም ነገር የበለጠ እውቀት ነበረው። ልደቷን፣ የወንድሟን ስምና ብዙ ነገሮችንም ያውቅ ነበረ። ብዙ ነገሮችንም እንደሚያውቅ የገባት ሎረንስ በመጨረሻ ፊቷ ላይ ያደረገችው ማስክ ታወልቃለች። የጠየቀችውንም ከመመለስ ይልቅ ሰውየው ተደጋጋሚ ጥያቄዎችን ይጠይቃታል። ጥሩ ሰው መሆኗንም በመናገርም ጥሩ ሰው ደግሞ የሚያደርገው ሰዎችን ነፃ ማውጣት ስለሆነ እንድትለቀው ይጠይቃታል። ሎረንስ ግን ምናልባት ይሄ ሰው ትልቅ ጥፋት አጥፍቶ ይሆናል በሚል ጥርጣሬ እስካሁን ድረስ ልታምኑ አልቻለችም። የመፍታቱም ሐሳብ እስኪመጣላትም ድረስ ሰውየውን በጥያቄ ለማፋጠጥም መርጣለች። ሰውየው ግን ከዛ በፊት ቅንጡ ምግቦች የሆኑትን ቸኮሌት፣ በርገርንና የተለያዩ ምግቦችን እንድታመጣለት ይጠይቃታል። ሎረንስም እስከ መጨረሻው እስኪሞት ድረስ እዚህ ልታቆየ እንደምትችል በመናገር ታስፈራረዋለች። ቢሆንም ግን ባህሪዋን ስለሚያውቅ ይህንን ነገር እንደማታደርግ ሙሉ እርግጠኛ ነበረ። በመጨረሻም ሎረንስ በመስማማት የጠየቃትን ነገሮች በሙሉ ለማምጣት ትወስናለች። ቤትም ከተመለሰች በኋላም አንስታ የነበረውን የእጅ አሻራም ትመረምራለች።
ይህንንም ሊያውቅላት የሚችለው የፖሊስ አባል መሆን ስለነበረበት በቤተሰቧ ለምታውቀው ፖሊስ ትደውላለች። በቻለውም ፍጥነትም ማጣርቶም የሰውየውን ማንነት እንዲነግራት ትጠይቀዋለች። ከዚህም በኋላም ያሷ ያዘዛትን ነገሮች በሙሉ ገዝታ ወደ ሚስጥራዊ ቤት ታመራለች። ሰውየውም እንደዚህ አይነት ምግብን ከተመገበ ብዙ ዓመት ሆኖት ስለነበረ እያንዳንዱን ጉርሻ በደስታ እያጣጠመው ነበር የሚበላው። ያመጣችለትንም ቸኮሌት ሲመለከት አባቷ ከዚህ በፊት ቸኮሌት የሚያመጣለት በዓመት አንዴ መሆኑን በማስታወስ በደስታ ስሜት ይሞላል። ምግቡንም እንደበላም ስሙ ሞርጋን ሞለር እንደሆነ ይናገራል። እጇንም በመያዝም ይቅርታም ይጠይቃታል። ምክንያቱም ሰዎችን ከነካ ብዙ ዓመት ስለሆነው ነበረ። ይህንን በመከተል ሞርጋን ስላለፈው ህይወቱ ለእሷ መናገር ይጀምራል። ካርቸር ጋርም የሚተዋወቁት ከሶስት አስር ዓመታት በፊት ነበረ። በቁማርም በተገናኙበትም ሰዓት ወዲያውኑ ጓደኝነትን ሊጀምሩ ችለዋል። ይህም ግንኙነታቸው በመጨረሻም አብረው ወደ ቢዝነስ ስራ ውስጥም እንዲገቡም ያደርጋቸዋል። እንደ ሞርጋንም ከሆነም ይሄ የነበረው እስከ አንድ ሌሊት ብቻ ነበረ። አርቸርም በሚነዳበትም ሰዓት ሞርጋን ደግሞ የኋላ መቀመጫ ላይ ተቀምጦ ነበረ። አብሯቸውም የነበረውም ሰው ባልታወቀ ምክንያት በመንገዳቸው ላይ ሞትባቸዋል። ሞርጋን ለፖሊስ ለመደወል ቢያስብም ነገር ግን አርቸር ይህንን ነገር ማድረግ እንደሌለባቸው በመናገር የሰውየውንም አካል ለመቅበር ያስባል። ምክንያቱ ደግሞ ይህ ሰው የሞተው በአደጋ ምክንያት ሊሆን ይችላል ብሎ በማሰብ ነበረ። ሁለቱም ጭቅጭቅ ውስጥ በገቡበትም ሰዓት ግን አርቸር በያዘው ብረት ሞርጋንን ይመተዋል። ከዚህም በኋላም እዚህ ሊያስሩ የቻለ ሲሆን በተጨማሪም ሞርጋን አርቸር ሶፊያ ከተባለች ሴት ጋርም ግንኙነት እንደነበረውም ይናገራል። እሷም ካትሪን የሌላትን ነገር በሙሉ ነበራት። በዚህም ምክንያት አርቸር ከካትሪን ሌላ ከሶፊያ ጋር የሚገናኝ ነበረ። ላውረንስ ይህንን ነገር በሙሉ ለማመን ብትቸገርም እንድታረጋግጥ በሚል የሶፊያን አድራሻ ይሰጣታል። ወዲያውኑም ሄዳም እንድታጣራና ከአርቸር ጋርም የነበረው ሄራልድም ስለዚህ ነገር ብዙ ነገር እንደሚያውቅ ይነግራታል። ተናዳም ሎረንስ ከዛ ቦታ ትወጣለች። ይህን ሁሉ የሰማችውንም ነገር መሸከም ያቅታታል። ቢሆንም ግን የሆነ ሰዓት ላይ ሙሉ ለሙሉ ራሷን ለማረጋገጥ ችላለች። ከዚያም ወደ አሚሊዮን በመደወል ስለ ሞርጋንም ያለፈ ታሪክ እንዲያጠራላት ትጠይቃለች። ወደ ተባለው አድራሻም በመሄድም ሶፊያንም ታገኛታለች። ከአባቷ ጋርም ስለነበራትም ግንኙነትና የት እንደምታቆም በምትጠይቃ ሰዓት መጀመሪያ ያገኘችው በፖከር ጌሙ ላይ እንደሆነ ትናገራለች። ሁለቱ በሚወሩበትም ሰዓት ሎረንስ የአንድ የህፃን ልጅን ፎቶ ትመለከታለች። ሎረንስ በምጠይቃቸውም ነገሮችም ስትመልስላት እንደ እውነቱም ከሆነ አሌክስ የተባለው ህፃን የእሷ ልጅ ነበረ። ይህም ማለት ደግሞ የሎረንስ ግማሽ ወንድሟ ማለት ነው። በዚህም የደነገጠችውም ሎረንስ እያለቀሰች ከቤት ውስጥ ትወጣለች። ወደ ሄራልድም በመሄድ ይህንን ታላቅ ሚስጥር በመደበቁ ንዴቷን ትነግረዋለች። ሄራልድም ለቤተሰቡ ሚስጥራዊ ሆኖ ሚስጥሮችን እንዳለ መጠበቅ የራሱ ስራ መሆኑን ይናገራል። ሌሎች የተደበቁ ነገሮችም ካሉ በሚል በምጠይቀው ሰዓት ላይ እሷን የሚጎዳት ሌላ ነገር እንደሌለ ይነግራታል። እናም የተቀሩትን ሚስጥሮችም ራሱ ጋርም እንደሚያውቁ ይናገራል። በቀጣይ ወደ እናቷም ጋር በመሄድ ደግሞ ሞርጋን የሚባለውን ሰው እንደምታውቀው ትጠይቃታለች። ቢሆንም የሰውየውን ስም ራሱ ሰምታ የምታውቀው ገና ዛሬ መሆኑን ትናገራለች። ከዚያም የተጨነቀ የሚመስለው ዊሊያምም ወደ ቢሮ ውስጥ ይገባል። የቻለውን ነገርም እያደረገም ቢሆንም ነገር ግን ምርጫው እሱ እንዳሰበው እየሄደለት እንዳልሆነ ይናገራል። እና ወደ ሎረንስን በመዞር ያላትን ታማኝነትና ጥሩ ስብዕና በመጠቀም ለእሱ የምርጫን ዘመቻ እንድታደርግለት ይጠይቃታል። እሷን በመቅማማት በመጨረሻ ግን ትስማማለች። በተመሳሳይ ጊዜም ሎረንስ ወደ ጨለማው ቤት በማምራት የተደበቁ ሌሎች ሚስጥሮች ካሉ በሚል ትጠይቀዋለች። አባቷ ቀብሮታል የተባለውም ሬሳም የት አካባቢ እንደሆነ ትጠይቀዋለች። ሞርጋንም ይህንን ቦታ የሚያሳያት መሆኑንና ነገር ግን እንደምትፈታው ነግራው ከተስማሙ ብቻ እንደሆነ ይናገራል። መጀመሪያ ላይ ብታቅማማም ሎረንስ በመጨረሻም ተስማምታ ይዛው አስክሬን ወዳለበት ቦታ እንዲወስዳት ታደርገዋለች። ሞርጋንም ልክ ከጨለማ ቤት ውስጥ እንደወጣ ብዙ ዓመት እዛ መቆየቱን ተከትሎ በደስታ ውስጥ ይሞላል። ያየውንም ነገርም አይኑ ሊያምን አልቻለም። በቀጣዩ ትዕይንት ሎረንስ ሞርጋን የሚያሳያትን አቅጣጫዎች በመጠቀም እሱ ወዳለበት ቦታ ትደርሳለች። በመጨረሻም ያ ሰው ተቀብሮበታል የተባለውንም ቦታም ያሳያታል። ወዲያውኑም ቁፋሯንም ትጀምራለች። ፍርሃቷን በመጨረሻም እውነት ሆኖ ይገኛሉ። የተቀበረው ሰው አጽምም በቦታው ላይ ይገኛል። ይህንንም ከተመለከተች በኋላ ሎረንስ የቆፈረችውን ደግማ ትመልሰዋለች። ወደ ጨለማው ቤትም ሞርጋንን ይዘው ትመልሰዋለች። ራሱንም እንዲያስር በምትነግረው ሰዓት ላይ እንዳትበቀለው ይለመናታል። ታማኝ መሆኗንም ተከትሎም ቃሏን ማጠፍ እንደሌለባት ይናገራል። የሞተችውን የእናቱን ቀብር እንኳን መታደም ያልቻለው እዚህ መታሰሩን ተከትሎ መሆኑን በመናገር እንድትፈታው ይለምናታል። የቀረውንም ህይወቱንም በደስታ እንዲያሳልፍ እንድትፈቅድለትና ያለውንም ሚስጥር በሙሉም እንደማያወጣም ቃል ይገባላታል። ምንም እንኳን ንግግሩ ልብ የሚነካ ቢሆንም ሎረን በሁሉም ነገር እርግጠኛ ስላልነበረች ልትፈታው አልፈቀደችለትም። ከዚያም ወደ ፖሊሱን በመደወል ያገኘው አዲስ ዜናም ካለ በሚል ትጠይቀዋለች። ነገር ግን ሰውየው ምናልባት ቀናትን ሊወስድበት እንደሚችል ይናገራል። በቀጣዩ ቀን ሎረንስ ወደ ወንድሟን ቢሮም ታመራለች። ለስራዋም እንደፈለገችውን በመናገር ብዙ ሚስጥርን የሚያውቅብህን ሰው ለሌላ ሰው እንዳያጋልጥብህ ምን ታደርገዋለህ?
እንዲከታተል ጠይቋለች። ዊሊያምም ሁለት ምርጫ እንደሚያቀርብለትና አንደኛው ሰውየውን ገሎ ውሃውስ መተት ወይ ደግሞ ሌላኛው ገንዘብ ከፍሎስ ከሀገር እንዲወጣ ማድረግ እንደሆነ ይነግራታል። የራሷንም ሐሳብም ካጠራቀመች በኋላ ሎረንስ ወደዛ ጨለማ ቤት ታመራለች። ቦርሳን በመያዝ ሞርጋንን እስከ ዘላለሙ ድረስ ከዚህ መሰወር ይችል እንደሆነ ጠይቋለች። እሱም በሐሳቡ ከተስማማ በኋላ እንዲሄድ እቃዎቹን ማዘጋጀት ትጀምራለች። በቀጣዩ ማታም ነፃ እንደሚሆንም ቃል ትገባለታለች። ይህም በመከተል ሎረንስ ወደ ሄራልድን በመሄድ 1,000,000 ዶላርና የግል ጀትንም እንዲያዘጋጅላት ጠይቋለች። አባቷንም ያገተውንም ሰው በዚህ ለማውጣት ያሰበችም ትመስላለች። ሄራልድም ለምን እንደሆነ ቢጠይቃትም ስለ ሁኔታው በደንብ እንዳሰበችበት ነግረዋለች። ሞርጋንም ለመሄድ ራሱን በሚያዘጋጅበት ሰዓት ላይ አባቷ ስለ እሷ የነገረው ነገር ካለ በሚል ትጠይቋለች። እሱም አባቷ ቸር በሷ ሁልጊዜ ይኮራባት እንደነበረና ነገር ግን ጓደኛው ልትከላከልለት ባለመቻሏ በዚህ እንደተናደደባት ይናገራል። ይህም በመከተልም ሌላ ሚስጥር ያጋልጣል። ወንድሟ ዊሊያም በሙስና ስራ ውስጥ መዘፈቁ ነበረ። ሎረንስም ወደ ዊሊያም ቢሮን በመምጣት ስለ ሁኔታው ታፋጥጠዋለች። ዊሊያምም በምላሹም ጥሩ ቦታን ለማግኘት ሲባል በሙስና ውስጥ ማለፉ ግድ እንደሆነ ይናገራል። አባቷም እሷን በከፍተኛ የጠበቃ ስራ ላይ እንድትቆይ በሚል የሙስና ስራ መስራቱንም ይነግራታል። ይህንንም በመስማትም የተናደደችው ሎረንስ በጥፊ ትመታዋለች። ደግሞም እንዳታልላትም ከነገረችውም በኋላም ቦታውን ትታ ትሄዳለች። በቀጣዩ ትዕይንት ላይ ሞርጋን ከታሰረበት ሲወጣ እንመለከተዋለን። ውጪም በወጣበትም ሰዓት አዲሱንና ነፋሻማ አየርን ይስባል። የነፃነት ስሜትም ይሰማዋል። ሎረንስ በቀጣይ የግል ጀት ወደሚገኝበት ቦታ ተወስዷለች። ሄራልድም ለሱ የሚሆነን የአዲስ ሰውን ማንነትን ይሰጠዋል። ወደ አካውንቱም 1,000,000 ዶላርም አስገብቶለታል። እሱ በጀት ውስጥ በገባበት ሰዓት ላይ ሎረንስ ወደ ጨለማው ቤት በመመለስ ቦታውን እንዳለ ማጽዳት ትጀምራለች። በዚህን ጊዜም ካልጋው ስር የመርዝ ብልቃጥን ታገኛለች። ቢሆንም ሁሉም ነገር እንዳበቃ በማሰብ ነገሩን ችላ ትለዋለች። ይህ በእንዲህ እንዳለ አሚሊዮ የሞርጋንን ፋይል ያገኘዋል። ከዚያም ወደ ሎረንስም ቤትም ያንን ፋይል ይልክላታል። ማታ ላይም ካትሪን ወደ ቤት በደረሰችበት ሰዓት ላይ ያንን ፋይል አግኝታም ትከፍተዋለች። ከደቂቃዎች በኋላም ሎረንስም እዛ ትደርሳለች። እናቷም ያንን ፋይል ስትመለከተው ደርሳባት በዛ ትደነግጣለች። ካትሪንም ፍርሃቷን ተከትሎ ሎረንስ የካርሰን ቶማስን ፎቶ ምን ልታደርግበት እንደያዘችው ትጠይቃታለች። ሎረንስም ትክክለኛውን ስሙ ሞርጋን እንደሆነ ትናገራለች። ቢሆንም ፋይሎቹን ተከትሎ ስታገላበጥ ግን ሰውየው አታሏታል። አባቷም ይህንን ሰው ለብዙ ጊዜያት ያክል እንዳሰራው ለካትሪን በምትነግራት ሰዓት ላይ ካትሪን ትልቅ እውነትን ታወጣለች። እሱም ሰውየው ትልቅ ነፍሰ ገዳይ መሆኑን የሚናገር ነበረ። ካትሪንም ሎረንስን ሰውየው የት እንደሆነ ጠይቃታለች። ሎረንስም ከሰዓታት በፊት እንደለቀቀችው ትናገራለች። በድንጋጤ ውስጥም በመሆን ሎረንስ የግሉ ጀት ወደሚገኝበት ቦታ ታመራለች። ነገር ግን እዚያ ያገኘችው ነገር ቢኖር የሄራልድና የፓይለቱንም አካል ብቻ ነበረ። ስለዚህም ሞርጋን አሁን እናቷን ለመግደል እየሄደ መሆኑን በማሰብ በፍጥነት ወደ ቤትም ትመለሳለች። እናቷ ካትሪንንም በቦታው ላይ ስላላገኘቻትም ድንጋጤዋ ይጨምራል። በመጨረሻም በጨለማ ቤት ውስጥ እናቷን ወድቃ ታገኛታለች። እናቷንም በምትመለከትበትም ሰዓት ሞርጋን ከኋላዋም ይመጣል። ወዲያውኑም ቦታውንም መብራቱን በማጥፋት ጨለማ ያደርገዋል። ከዚያም በድንገትም እሷን በመምታትም እሱ ታስሮት እንደነበረው ያስራታል። ከዚያም ትክክለኛ እውነቱንም ማውጣት ይጀምራል። አባቷንም የገደለውና በመርዝም የሚወጋው እሱ መሆኑን ይናገራል። ካትሪንንም እንዲህ ሊያደርጋት የቻለው በምጠጣው መተት ውስጥ መድኃኒትን በመክተት ነበረ። አብሯቸው ይሄድ የነበረውንም ያ ሰውንም በመድኃኒት የገደለው ራሱ ሞርጋን ሲሆን አርቸር ለፖሊስ እንዲደውሉ ቢጠይቀውም ያልሰማውና ያንን ሰውም ለመቅበር ሀሳብን ያመጣውና የቀበረውም ራሱ ሞርጋን ነበረ። በመጨረሻ ግን ይህንን ወንጀል በሙሉ አርቸር ላይ ሊያላክክ ችሏል። ይህንንም ተከትሎም አርቸር እሱም በዚህ የጨለማ እስር ቤት ውስጥ ሊያስረው ችሏል። ይህንን ተከትሎ ሎረንስ ቤተሰቡ እሱ ላይ ላደረገበት ነገር በሙሉ በህግ እንደምትረዳው ቃል ትገባለታለች። ቢሆንም ሞርጋን ግን ከነሱ የሚፈልገው አንድ ነገር ቢኖር በቀልም ብቻ እንደሆነ ይናገራል። ልክ እሱ ለ30 ዓመታት ያክል በዚህ ጨለማ ቤት ውስጥ ያሳለፈውን አይነት ህይወት እነሱም እንዲያሳልፉ እንደሚፈልግ ይናገራል። እንዲሁም ስለ ቤተሰቡ እና ስለ እያንዳንዳቸው ያለውን ሚስጥር በመዘርገፍም ከዚህ ቢወጡ እንኳን እንደማይለቃቸው ይናገራል። እናም በሚያስገርም መልኩም የሎረንስ ትክክለኛ አባቷም እሱ እንደሆነ ይነግራታል። ይህም ትልቅ ድንጋጤ ውስጥ ይከታታል። ይህ ሁላ በሚፈጠርበትም ሰዓት ካትሪን ከተኛችበት ተነስታ ሽጉጡንም በመያዝ ጭንቅላቱ ላይ ትተኩስበታለች። ይህም እስከ መጨረሻው እንዲሞት ያደርገዋል። ፊልሙም በሚያልቅበት ሰዓት ላይ እናትና ልጅ የጨለመው ክፍል ውስጥ ጋዝን በማርከፍከፍ እሳት ሲለኩሱበትና ሲያቃጥሉት እያሳየን ያበቃል። ይህን ይመስል ነበር። ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።